سلام هيلن مسفني كهيلن شو بي اي بي اس تي في يا لفعمت امباور ذا كوميونيتي ويكند يميلو ايفنت يجمرنا نبر بزي عامت دمو هولتن عامتون يا كبره سفا بالملكو قدامي اوغست 18 ازي واشنطن دي سي يست يكهيدال بواشنطن كونفنشن سنتر اندات قرو هولاچون تغابزاچوال للوجوچ يلوجوچ متشاچا غيزي ينورنال بانل ديسكشن زي نورالو كارير كونسلينج ينورال ازناني نا ازدساچ نغروچ سلمي قربو እንዳት ቀሩ ሁላችሁም ተጋብዛችኋል ቀዳሜ ኦገስት 18 ቀጠሯችሁ ዋሽንግተን ዲሲ ዋሽንግተን ኮንቬንሽን ሴንተር ከኢምፓወር ዘ ኮሚኒቲ ጋር ሰላም ተመልካቾቻችን እንደምን ሰንብታችኋል በዛሬ የምናነሳው አርስት ስለ ተቀላቀለ አዲስ ቤተሰብ ነው እንደዚህ ስንል እንግዲህ የመጀመሪያው ትዳር በተለያየ ምክንያት ተቋርጦ አዲስ ትዳር ተጀምሮ ቤተሰብ ሲቀላቀል አዲስ ቤተሰብ ሲጀመር ያ ቤተሰብ ምንን ይመስላል ኑሮው እንዴት መምሰል አለበት ምን አይነት ጥያቄዎች ይነሳሉ ምን አይነት ችግሮች ሊመጡ ይችላሉ ምን አይነት ደግሞ ጥሩ ነገሮች በዛ ትዳር ሊጀመር ይችላሉ የሚለውን ሐሳብ እንነጋገራለን በስቱዲዮ ጋር ሁላችሁ እንግዶች አሉ እንደዚሁም ደግሞ በስካይፕ ከዩሮፕ ከኦስሎ የም ጆይን የምታረጋን እንግዳለች በመጀመሪያ በስቱዲዮ ያለ እንግዶች ባለ ተዳሮች አዲስ ቤተሰብ ልበሉ አዎ በተዳር አንድ ሁለት አመት ቆይታችኋል ወይዘሮ ትእምርት ሽመልስና አቶ ነብዩ ጥላሁን እንኳን ደህና መጣችሁ እንኳን ደህና ቆየሽ ትእምርት she's a blogger unchaining me የሚባል አዘጋጅታ የምታቀርበው ጽሁፍ አለ ስለ መጣላ ስለ ሐሳቦቿ ስለ ተለያዩ ነገሮች የምትጽፍበት ብሎግ አላት ፖኤትሪ አይደለ ግጥም ትገጥማለች በዛ ላይ ደግሞ እንግዲህ የህይወትሽ ላይ የሚያጋጥሙሽን ገጠመኞች ነው የምትጽፊ በዛ ላይ በስራሽ ኮንትራክት ዩር ኢንተርፕሬተር ነሽ አስተርጓሚ አይደለ አቶ ነብዩ ጥላሁን ደግሞ ሳይበር ሴኩሪቲ አርክቴክት ነው በቅርብ ጊዜ ነው ወደ አሜሪካን ሀገር የመጣው የ UK የእንግሊዝ ሀገር ነዋሪ ነበርክ ፍቅርና ትዳር አሸንፎ አሜሪካን ሀገር ዘለህ መጣ እንኳን ደህና መጣ በጣም ደስ የሚል ታሪክ አላችሁ ሁለታችሁ በጣም ደስ ብሎኛል ፈቃደኞች ሆናችሁ ከህይወታችሁ ከኑሯችሁ ከተሞክራችሁ ላተካፍሉን በእኛ ጋር ከኛ ጋር ስለመጣችሁ ቴንክ ዩ ሶ ማች እንግዲህ በሁለታችሁ መሃል 3 ልጆች አሉ ሁለት ነብዩ ያንተ ልጆች ናቸው አንድ ወንድ ልጅ ደግሞ ያንቺ 11 አመት ያንተ ልጆች 11 እና 7 አይደለ ማይ ጋሽ ኦልሞስት አንድ አይነት እድሜ አሁን ደግሞ ሌላ አራተኛ ልጅ እየጠበቃችሁ ነው ዳትስ ወንደርፉል አም ደስ ይላል በጣም እንኳን ደስ አላችሁ በስካይፕ ደግሞ ከኦስሎ ወይዘሮ አጥናፍ ብርሃኑ እንኳን ደህና መጣ ወይዘሮ አጥናፍ አንቺ በይን ስላልሽኝ ላስት ታይም አሁንም አንቺ ይያልኩ ነው መቀጠለው ቆይታችንን family therapist international child development trainer not በኦስሎ ውስጥ እና በዚህ ቤተሰቦችን በማማከር ለብዙ አመታት በዚህ ስራ ላይ የቆየች ናት እና ደስ ብሎኛል የዚህ ቆይታ ተካፋይ በመሆንሽ እንኳን ደህና መጣሽ እኔም በጣም አመሰግናለሁ ሄለን እንደገና እንደነገናኝ ይሄን እድል ስለገኘን በጣም ደስ ብሎኛል በጣም አመሰግናለሁ thank you thank you thank you እስቲ ትምርት ወደ እናንተ ልምጣ አቶ ነብዩና ወይዘሮ ትምርት ትምርት ማነ ሴ ዳት ራይት እንዴት ተገናኛችሁ በጣም ደስ የሚል ታሪክ አላችሁ ስለመታወቃችሁ ሰው ማን ነው የሚነግረን በጣም ኔሊ የተገናኘነው Facebook ላይ ነው እሺ ያ Facebook ያ Facebook ፍቅር ያ Facebook ፍቅር ነው እሺ በየሆነ ፎቶ አይቶ አዳደረገኝ Facebook ላይ ትንሽ አንገራገር ካላወቅኩትም ነበር ማን እንደሆነ ከዛ አክሰፕት አረኩት ፍሬንድሺፑን እና የዛን ጊዜ በጣም መሮጥ ምናምን ትሬኒንግ መጀመር ፈልግ ነበርና በዛ ላይ አንድ ፖስት አየ ጫማ አዲስ ገዝቼ ፖስት ያረኩትና እሺ በዛ ላይ ሱም ሯጭ ነው ሆቢው ሱናውና ከዛ በዛ ወሬ ተጀመረ በቃ እንዴት ትሮጫለሽ ወይ ብዙ ጊዜ አይለ ጊዜው ነው ወደፊት ላጠነክረው ፈልጋለሁ
ከዛ በኋላ ሌላው ታሪክ ነው እንግዲህ አንተም እንደዛ ነው ተስተውሰው ነብይ አዎ አንዳንድ ነገሮችን ቀንሰሻል ቀንሰሻል እሺ እዛ በቃም የታወቀ ነው Facebook ነው so picture ነበራት ቆንጆ picture እሱን ከዚህ በታች የተነሳችሁ picture ማለት ነው ካንፈራም ብቻ ካንፈራ ብቻ profile picture እሱ ነበር እና it was a beautiful picture እሺ አየሁት በጣም ደስ ይላልና I added her አልተቀበለችውም ነበር መጀመሪያ ጓደኛነቴ ከዛ ከተወሰነ ጊዜ በኋላ she added me and then I realized ምንድነው መሮጥ ምናምን እንደምትወድ ፊትነስ መጀመር እኔ part time ለቻሪቲ ለምናምን ከምሰራው ስራ አጠገብ ሮጥ ነበር just trying to help charities and then fundraiser ምናምን እና በዛ የተነሳ I was into fitness and that's when Sayat she was into that as well so I said wow that I'm the same leader no so let me talk to her cuz that ejemere wari unam back and forth that's how we started let's see lal betam long distance relationship obviously and she's in Maryland was the nabash at the time anta UK na yallo ndit kabad nabara ndit ndit ajjamamarachu lai ndit min ayinet aswaso nabara long distance mohonu betam kabad nabara mejemerya lai besilk be viber no keza yetelamedin sinmeta tango video mna medderareg jemeren gin mejemerya akabi ahon odo hala zorre sasebaw betam kemeten be lai ndan fetin edil setten mekniyatum mennegager no besilk seleza so manenet matnat 3 4 saat inawrallen besilk mejemerya si jemer keza bohala gin betam hailenya chigroch iyaze metta በደንብ መጠናናት ሲኖርብን አብረን ጊዜ ማሳለፍ አለብን አንድ ሰው ኢቭን አብሮሽ እየኖረ ራሱ ያወቅሽ ነው የምትጠይጁ ብዙ ነገር የከራስሽ ባህሪ ጀምሮና እሱ ትንሽ ችግር ሆነብን ግን በጣም ትራቭል ማድረግ ይችል ነበር ስራውን ፍሌክሲብል ነበር so every month በየወሩ የመጣኛል እኔም ትራቭል ማድረግ ስችል ሄጃዋለሁ በዛውም አውሮፓን ማየት ቻልኩኝ አንዳንድ ቦታዎች so በኋላ ላይ ጥሩ ሆነ እንጂ long distance relationship በጣም ችግር ነበረው ብዙ ነገሮች ግን ብዙ ነገሮች አስተማረን ስለ ራሳችን ስለ ባህሪያችን ምን ይዘን እንደምንመጣ ወደ relationshipው ምን እንደምንፈልግ እና በጸቡም መሃል በፍቅሩም መሃል ብዙ ነገር ስለ ራሳችን ተማርን የኔ አሳየት እሱ ነው ያ ስትተዋወቃት ያንድ ልጅናት መሆኗን አውቀህ ነበር አይደለ እንዴት ነው ላይክ ሁለታችሁም ከዚህ ከትዳር ይወጣችሁ ስለ ነበር ፈርተህ ነበር አንተ ይሄን ነገር ልጀምረው አልጀምረው የሚል ጥያቄ ነበረብህ? ያ ሲጀምር ለከነሽ አንደኛ እኔ ከየኔ ትዳር አቆሞ አልቆም ማለት ነው ሁለት ልጆች ይዤ ነው any relationship ሲጀምር ምጀምረው ማለት ነው እና at the back of your mind you know ብዙ ጊዜ ታስቢያለሽ አማገኛት ሰው acceptance አላት ወይ ለኔ ልጆች you know supportive tone አለቾይ ምክንያቱም I'm not seeing as you say you know you come as a baggage right a relationship is not acceptance alla to you know so all at the same time degmo yes was you know and lij alle min yahal committed nat le lijochwa le lijwa na indes no abren min noro ya always metal gin za dereja kemdresachin befit metawqo verse verse and how close we are የግድን ተማልስ ነበርብን you know መታወቅ ነበርብን you know እሱ በኋላ ወደ ትዳር አብረን ኖር ይመጣው ተቆየ በኋላ ነው to begin with again እንደዚህ ነገሮችን ብዙ ማጥናት ነበርብን እና I wasn't sure ስለሷ እሷም ለኔ ያላት አመለካከት ምን ያህል እንደነበር አላቅም ግን long distance relationship ቀላል አይደለም እንደምታውቁ ብዙ አታቂም ስለሰው አብረሽም ተኙ ስለ you know ስለምትወጁ ሰው ብዙ ምታቂ ነገር የለም ግን personality demo ያሳወቅሻል like በጣም open minded የሆነች ሰውነች ገና ስንተዋወቅ ራሱ ብዙ ምናወራቸው ነገሮች you know open my mind out to you know it isn't about any silly Josh phenomenon አይደለም it's about me ሲጀመር እኔ ጥሩ ሰው ሆኜ ከተገኘሁኝ everything else follow up ያረጋል you know ይሰራል እንደዛ ብዬ ተቀበልኩትና yeah worked out to be good well yanchi starts as a bit ሁለት ልጆች አሉት እና እንዴት ነው ይሄን ነገርም ሲጀምር እንዴት ነው ብለሽ አሰብሽው ነገር አለ ወይስ was that even የተወሰነ ደረጃ እኔ በዛ ጊዜ ከሱ ጋር ስንተዋወቅ ኦሬዲ እኔ ትዳሬ ፈርሶ ጊዜ ነበረኝ ዴት ለማድረግ በመሃልና ፋሚሊያር ነበርኩኝ ምን ፈልጋለሁ ምን አልፈልግም የሚለውን ነገሮች አውቅ ነበርና በዛ ልምዴ ምንድነው የተረዳሁት ልጅ ያለው ሰው ከበፍቺ ያለፈ ሰው
more common ይሆነ ነገር አንዳንድ ሳልናገር ራሱ መናገር ሳይስፈልገኝ ምን ሊጎዳኝ እንደሚችል ምን አፌክት ያደርገኝ እንደሚችል የሚያውቅልኝ ሰው ፕላስ እንደሆነ ወይ ጥሩ ነገር እንደሆነ ሪሌሽንሺፕ ላይ ኦሬዲ የተረዳሁት ነገር ነበር እንደውም እና ልጆች ስላሉት እንደውም ለኔ ፕላስ ነበር ከዚህ ምን ንግባባበት ነገር አለ ይገባዋል ብዙ ነገሮች አንዳንድ ልጆችሽን ከፍቺ ምናምን በኋላ በማይሆን መንገድ ስፖይል የምታረጊያቸው ነገር አለ በዚህ ነገር አሳልፊያቸዋለሁ እና በማቴሪያል ነገር ልጠግናቸው የምትዩ ስህተት አለ በሱ አብረን ስትራግል እናደርግ ነበረ በሱ ነገሮች እንደሚረዳኝ ስለገባኝ እንደውም ፕላስ ነበር ሌላ ደግሞ የኔ ልጅ የድሮ ባለቤቴ ሪሜሪ አድርጎ ነበር እና የኔ ልጅ ደግሞ ስቴፕ ማደር አለው እንጀራ እናት አለው ስለዚህ አውቄ ነበር ባይ ዘን ልጄ እንዴት ትሪት መደረግ እንደምፈልግ አውቅ ስለነበረ እኔ ልጆቹን መታወቅ እንዳውም ጉጉቴ ነበረ በፍጥነት ላቃቸው የሱ ልጆች ውስጥም ላቃቸውና ጥሩ ሪሌሽንሺፕ ለመመስረት እንዳውም በጣም ቸኩል ነበረ ሶ ለኔ ጥሩ ነገር ነበር እንዳውም ኤክስፔክቴሽን ነበረ እንደዚህ ሲል ከቤተሰብ የሚመጣ ጫና ነበረ ላይክ አሁን ለምሳሌ ይሄንን ሪሌሽንሺፕ ጀምረናል አሁን እንደዚህ ላይነን ስብላቹ ለሰው በመትናገሩበት ጊዜ ከሰው የመጣባቹ ጫና ነበረ ወይስ ይቅርብሽ ወይስ ኢትስ ኦኬ ጎ ፎር ኢት እንዴት ነበርሱ ካንተል ጀም ሹር የኔ አይ ቲንክ ሞስትሊ ቱ ዱ ኢዝ ማይ ዳድ ከአባቴ ከዝ እሱ ቀደም እንዳወራ ነው ሂዝ ዲቮርስ ለተኛ አግብቶ ነው እንትን ያለውና የመጀመሪያው ትዳሬ እንዲፈርስ አይፈልግም ነበር አባቴ በዛው እንዲቀጥል ምናምን ነው የሚፈልገው እና የመጀመሪያ እንትን ስለው አክሴፕት አደረገ በጣም he understood የመጀመሪያው በልጅነት እንደገባው ሪሌሽንሺፕ ውስጥ በጣም ወጣት ነበር ከመጀመሪያ ስታገባ ሳገባ ስንገናኝ 22 አመቴ ነበርኩኝ እኔ 22 አመቴ ትዳር እንኳን ይቀርና ራሴን ማሳደግበት ነበር that's very early እሺ በጣም እና like any dating experience it's very limited I've always been like academic እንትን ነበርኩኝ እሺ mostly focused on my goals there was a will like in this era, you know, it wasn't meant to be. ከዛ በኋላ ለቤተሰብ ለፋዘር ስናገር መጀመሪያ አክሴፕትድ ምናምን እሱ እንዴት ለምን አልተስማማችሁም ለምን you know work it out and it's ነገር ግን መጨረሻ ላይ አክሴፕት አረገ so more demo ከሷ ጋር ሲተዋወቁ ሲገናኙ it was just a ደሳላቸው አባት ሳለው ያንቺ አባቶች የኔም እንትን መጀመሪያ ላይ ሬዚስታንስ ነበረ ግን ያው ካለማወቅ ነው ራሳችን በራሳችን የምናልፈው ስቴፖች አሉ ከፍቺ በኋላ መጀመሪያ ራሳችን አክሴፕት ማድረግ አለብን ይሄ ነገር ተፈጥሯል ሁሉም ሰው ወደ ትዳር ሲገባ በጎ ነገር እንተመኝቶ ነው እንዲሰራ እንዲዘልቅ ፈልጎ ነው ማንም ኔጌቲቭ ነገር ይዞ ይገባል ብዬ አላስብም ሶ ያ ነገር ሃፕን ሲያደርግ መጀመሪያ ራሳችን እንዴት ነው አዳፕት የምናረገው ወይ የምንላመደው ከዚህ ነገር ጋር ከዛ ደግሞ ያንን ሲያይ ነው ቤተሰብና ጓደኛ ኦኬ ይሄ ነገር የሆነ ነገር አስተምሯታል ጥሩ ነገር ነው የሚሆነው ብሎ የሚወስደው ስለዚህ የራሴን አክሴፕታንስ ለማድረግ ራሱ አክሴፕት ለማድረግ ረጅም ጊዜ ወስዶብኝ ነበር እኔ ራሴ ከዛ በኋላ ግን ለተወሰነ ጊዜ እንዳልኩሽ ዴቲንግ ፍሪ ሲንግል ሆኜ የቆየሁባቸው አመታት ውስጥ መፈልጋውን አይነት ሪሌሽንሺፕ በደንብ ያወቅኩ እየመጣው ነበር ግን ቤተሰቦች ስል በተለይ ልጅ አለው የሚለው ነገር ሲሰሙ ምንድነው እናታቸው ምን አይነት ናት እንዴት ነው ዲል የምታደርጊው ዲስታንሱ እንዴት ነው ሶ ላንቺ ጥሩ ነገር በማሰብ ቤተሰብም ጓደኛም መጀመሪያ ላይ ሪላክታንት ነው የሚሆነው ወይም ሊቆጥብሽ ነው የሚሞክረው አጠገብሽ አይደለም ስለሱ ምን ያህል ታቂያለሽ እንዳው የህቴ ባለቤት ለንደን ለትምህርት ሄዶ ማን ነው ስሙ ነገር አጣራለሁ ማንነቱን አምኑሉ ብሎ ነበርና ተልኮብህ ነበር ምክንያቱም እዚያ አካባቢ ቢሆን እኔ ራሴ ሰው አገኛለሁ የሚያቀውን ስለሱን አንበሽ በጀርባ የምታጣሪው ነገር ያድሉ ስላልነበረ ብዙ ጓደኞቼም ቤተሰቦቼም ትንሽ ሊቆጥቡ ይሞክረው ነበረ ግን ያው ከጊዜ በኋላ አክሴፕት የሚያደርጉት አክሴፕት ያደርጋሉ ያንቺን ደስታ የሚፈልጉት
ማደርጉት አያደርጉም ይኖራሉ ከራሳቸው ጋር አይቀርም so የራስሽን ደስታ የራስሽን ልብ ተከትለሽ ትሄጃለሽ so that's wonderful እስቲ አጥራ ያለች ረፍት ወስደን መለሳለን እንቀጥላለን ሐሳባችን ረፍት ወስደን መለሳለን ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል ትምርት ሁለታችሁም እንግዲህ ያለፈውን ትዳራችሁ የቀድሞውን ትዳራችሁ ማለት ነው ከሱ ጋር እሱ ሲፈርስ ከሱ ጋር አብሮ የሚመጡ ነገሮች አሉ አይደለ ዲሳፖይንትመንት አለ ዩ ኖ ሀዘን አለ አንድ ነገር ማጣት እንደ ሞት ማለት ነው አንድ ነገር ሞተ ማለት ነው አለቀ ተዘጋ ማለትና ከሱ ጋር የሚመጡ አብረው አንዳንዴ ምሬትም አለ በቃ እንዴት ነው ከዛ ሰው ጋር የሚሆን የተያያዙ አብሮ የሚመጡ you know አንዳንድ ነገሮች አሉ አይደለ ከባድ ነገሮች ኔጌቲቭ የሆኑ ነገሮች አሉና እነሱን እንዴት አርጋችሁ ተቋቋማችኋቸው ይሄን ትዳር ላይ how did you feel you were ready እንዴት እንደተዘጋጃችሁ ወደ አዲስ ትዳር ለመግባት እንዴት አወቃችሁ እኔ personally ቀደም እንዳልኩሽ ትንሽ ጊዜ ነበረኝ ከፍቺ በኋላና ከሱ ጋር ከመገናኘታችን በፊትና በመሃል ዴት አድርጌያለሁና በዛ ብዙ ነገሮች ስለራሴ ነው የተማርኩት አንደኛ ጠባሳ ሆኖ የሚቀመጥ ነገር ካለ እንዲሻል ወይም ሂል እንዲያርግ ድጋሚ መከፈት እንዳለበት ገባኝ እንጂ ይሄ ነገር በቃ painful ነገር ነው ብዬ አጥሬ አስቀምጨው ለብቻው በዛው ይጣፋልኛል ብዬ in the background ማስቀመጥ እንደማልችል ገባኝ አዲስ ተስፋ አዲስ ነገርን መከፈት መቻል እንደምችል በጊዜ ውስጥ ገባኝ እንደገና ደግሞ you know guiltም አለ እንዴት ልጅ ያለ እንዴት አልሰራሁበትም ይሄንን ነገር ለምን ከራሴ በላይ በያላሰብኩት አለሱ የራሴን ደስታ ብቻ ለምን አየው እሚልም guilt አለ እሱም guilt ላይ መስራት ነበረብኝ በጣም እንዲያውም መስራት ነበረብኝ ስል ቀላል ነገር ይመስላል ግን አመታት የፈጀ ከራሴ ጋር ያለ ፍትጊያ ነውና ብዙ ሰው ከፍቺ ሲወጣ ማንንም ፍቺ ብቻ ሳይሆን relationshipም ሲፈርስ እኔ እንዲያርግ ያለሁኝ ወይንም እኔ በዚህ መልኩ አስተዋጽኦ አርግ ያለው የሚል ሰው የለም በብዛት victim እና ወይም ተጎጂነትን ይዘን መውጣት ነው ለመድ ነው እንደዚህ ተደረኩ እንደዚህ ሆንኩኝ እንጂ አባባል አለ takes two to tango and to tangle so ጥሩ ዳንስንም ለምንት ለማለት ተሳስሮም ለመውደቅ ሁለት ሰውንም ያስፈልጋው so ምንድነው የኔ አስተዋጽኦ እንዴት ነው ልቀይረው የምችለው ከሱም ብቻ ነው ወደፊት ሲሄድ መቀየር የምችለው የፓስቱን ያለፈውን ነገር ምንም ማረግ አልችልም እና እሱ ነው የረዳኝ ጊልቴንም ዲሳፖይንትመንትም ቢሆን አዲስም ተስፋ ለመስጠት አዲስ እድል ለመስጠት የረዳኝ ወደ ውስጥ ገብቼ ራሴን መመርመር ነበር ለኔ ላንተስ ነብዩ yeah i think the same like and the sano gin ene demo liyo miyaregaw ndinaw ka sinil yae ka befitu balebetega there was still we stay in a better like gabiche masakakel michilacho negoroch neberu you know belignity and of course itegnaign you know na friendship im neberen it's not just gabchachal gwadinyetim neberena ብዙ ምናቃቸው ሰዎች በኔና በሷ ማከል ጓደኛሞች የነበሩ almost completely separate ያለ ነው ምክንያቱም በእኛ community ስትጋቢና ስትለያይ even the boyfriend and girlfriend ደረጃ you have common friends and ስትለያይ either people get aside you on a side ይዛሉ ወይም ደግሞ ሁለታችሁን ማባንደን አርገው በተለይ marriage ደግሞ ትልቅ ነገር ነው እና ከሷ ጋር ስንለያይ የሁለታችሁም ብቻ መለያየት አይደለም ከጓደኞቻችን ጋር አብረን ተለያየን እኔ ነበር ወደ እኔ ወሳሳ ጋር ደግሞ ነበር ወደ እሷ ምናምንና ያ painful ነበር more than ከእንትኑ ራሱ ደግሞ on top of that ልጅ ያለበት ትዳር ደግሞ መፋታት you know አንደኛ በቤተሰብ ታውቃለህ it's a big taboo back home ከኖ ሁለተኛ ነገር ደግሞ ልጆቹ broken families ማደጋቸው የራሱ የሆነ guilt አለው pain አለው ግን ልክ እሷ እንዳለችው በጎን መታልፊው ነገር አይደለም you have to go through it ውስጥ መግባት አለብሽ ውስጥ ራስሽ መጠየቅ አለብሽ ብዙ ጥያቄዎች ለምንድን ያልተስተካከለው ለምንድን ነው ጥፋቴ ምንድን ነው ምክንያቱም የሷ ብቻ ጥፋት አይደለም ወይም የኔ ብቻ ጥፋት አይደለም ሁለታችንም ማከል ጥፋት አለና ያንን ሳትማሪ ሁለተኛ ሪሌሽንሺፕ ውስጥ መግባት ቀላል አይደለም እና the same mistake ነው የምትሰሪው so ያንን ቀስ ያልኩኝ እንትን አልኩኝ ደሞም ሌላው additional burden ደሞ ለኔ የሚሆነው ምንድነው ልጆቼን you know it's chaining at the house i mean in the us there in the uk so access አልነበረ አይለኝም as much as እዚህ እንዳለሁትና
as much as Zandal Hort and Nayara, so you're also paying, you know, well. Again, more importantly, I know, can in Kaswam Belay, Illidro True, this thing in Letno, Lidro True, Nya and Darlehonen, you know, yeah, this thing, Kalonen, Lidro True, they pick that up. Of course. And better Miono, Wetter, Lidro True, and try and, you know, Miasvelugachon, Negarushmarag, this thing, you know, full, you know, full. People on the other gonna matter you now. Yeah, but I'm a red dying. It's the knowing that they're gonna grow up to resolve more natural. Look, no, but I'm still looking at Garnonia. Kadim Setinagar, Min Hasabi Laimata, Guadingu Chachu, Betarla Yalachu, and Layamasara Statu, Bits of Rasu, Sikafel Takafelo, like nothing happened. Like Befitia, Kerbinet and Dalna Baratundal Toa Dedachu, Arachundal Velachu, Arachundal Tachu, Nagarubaka, Zgitilal. Nani Supart, but I'm as then a good Engalonia, Luchet Mirtibate, Bazu, Bethlehem, Yatinus Anil, understalk with Nagarno, Bazu blended families are Luchet Mirtibate. Babazat, Farage, which Americano China. ለልጆች ይሄ ክርስማስ ፕሮግራም ሲኖር ወይም ደግሞ ፕሌይ ልጆች የሚያሳዩት ሲኖር ያባትም ካዲስ ሚስቱ ጋር እናትም አንድ ሚስቱ ጋር ግን አንድ ላይ ነው የሚቀመጡት እና ሳይ ልቤን ይገርመኝ ነበር አያቶች ምናምን ተሰብስበው ሁሉም መተው አንድ ላይ ቁጭ ብለው ሰላም ተባብሎ ምናምን አያሉ ሁሉም እንደዚህ ፈቀራል ማለት አይደለም ግን ለኔ ትልቅ ምሳሌ ነበር ምክንያቱም በባህላችን እንደዛ ብዙ አላይም ወይ ካንቺ ከተጣላሽ በቃ ቤተሰብሽ ሊበላው ይደርሳል እሱ ንካልገደል ነው ይመጣል በቃ ምንም ሰላምም በሰላምም የመገናኘት ሰላምም አብሮ እንደበላን አብሮ እንደጠጣንም ኦኬ ተለያያችሁ ይሄ ነገር አልሰራም ቤተሰብ ቤተሰብ ነን እንቀበለው የሚባለው ካልቸር ብዙ የለም አይደለ ሰው ልጆቻችሁንስ እንግዲህ ይሄ relationship በቃ ለተዋደዳችሁ oh my god በቃ አለም ቆመ ተዋደናል ካላችሁ በኋላ ልጆቻችሁንስ ለርስ በርስ ለማስተዋወቅ የነበረው ሁኔታ እንዴት ነበር ከበፊትስ you know with your former spouses and assume በዚህ ላይ የሚጫወቱት ሚና አለ እንዴት ነበር እስቲሱ እኔ በጣም ቸኩዬ ነበር ልጆቹን ለመተዋወቅ አዎ በጣም ስለነሱ በጣም ጠይቃለሁኝ ምክንያቱም እንዳልኩሽ ቀደም ከሱ ጋር ስንተዋወቅ ልጄ የድሮ ባለቤቴ ኦሬዲ አግብቶ ነበርና እሷንም ለማወቅ ኦሬዲ ዝግጅት እንትን ላይ ነበርኩኝ ፕሮሰስ ላይ ነበርኩኝ በጣም እሷን ማወቅ ፈልግ ነበር ምክንያቱም እንደ ሴት ምትረጁ ነገር አለ እንደገና ደግሞ እኔን ምን አይነት አርጋት ስለኛለች ሳታውቀኝ የሚለው ነገር በጣም ጭንቅላቴ ውስጥ ነበርና ብዙ ጊዜ አንቺን በሚያዩሽ መነጽር ነው ልጁን የሚያዩት የሚል ነገር አለ እኔን ካላገኘችን ካልት እንድነጋ ሂዩማኒቲ ብቻ ሰው ለሰው ቁጭ ብለን ሴት ለሴት እንድነጋገር እንዳውቃት ፈልግ ነበርና እሱን ስላየሁኝ እኔም ልጆቹን ቶሎ መታወቅና ህይወታቸው ውስጥ ቶሎ መግባት በጣም ፈልጌ ነበር በያ ሎንግ ዲስታንስ ስለሆነ ትንሽ ጊዜ ፈጀብን ግን ኢቨንቹሊ ሳቃቸው በጣም ቀለለኝ እኔ በቃ በአስተዳደግ ይሄ እንጀራ እናት እንጀራ አባት የሚለው ኔጌቲቭ ነገር የሚወራበት ነው በብዛትኛ ካልቸር ውስጥ ግን የተለየም እንዳለ የፍቅር ልጆቼ ብላቸው ደስ ይለኛል እኔ በጣም ስለምወዳቸውና ቸኩዬ ነው እንትን ያልኩት ልጄን እስኪ ተዋወቀው ድረስ እዛ ደረጃ እስክንደርስ ድረስ በጣም ስኬፕቲካል ነበርኩኝ ከዛ አብረው እንዴት እንደሚሆኑ ሳላይ እንዴት ነው ወደፊት ምዘለው ብዬ ራሴን ብዙ ጠይቅ ነበር ቶሎ ለማድረግ ሞከርን በተቻለ መጠን ኮምፎርታብል እስክንሆን ድረስ ጠበቅንና ተዋወቁ የመጀመሪያ ጊዜ ኒውዮርክ አብረን ሄደን ኒውዮርክን አየንና በቃ ቀላል ነበር ለኔ ማየት እንዴት ፍሪ እንደነበረ ልጄን አቀዋለሁ እሱን አቀዋለሁ አብር ያየኋቸው ፌክ ነገር አለ ወይ ይሄ ነገር ፕሪቴንድ ያረገ ነው ወይ አላደረገም ያኔ ነው እንደውም በሲሚንቶ የተመረገልኝ በቃባት ያን ያ ሁለቱን ትንስሊ ነውና ኢምፖርታንት ነው በጣም ነበር ልከነ አብያንተስ አይ ትራይድ ማይ ቤስት ቱ ፌክ ኢት ጥሩ ቢሄቪየር ይሄን አወጣው ጥሩ ቢሄቪየር አይ ዋዝ ኢን ማይ ጉድ ቢሄቪየር ኖ ኢትስ ዘ ሴም ቲንግ ሚገርምሽ ያ የልጅ አባት መሆኔ በጣም ጠቅሟል ለበኔና እሷ መካከለ ያለው ሪሌሽንሺፕ በደም እንትን ዲዮን ምክንያቱም you know I brought my kids up but I'm active dad name aunum dress even as a long distance relationship point again zam yallo I was always like active you know lelijoch miasfelgeo neger bizu aregallo I cook for them I enjoy it much na ke swalij ga bond mefter minim alke it came natural to me des yale no ntin yalku yetekabelku natim demo lijwa betam happy
ልጅ ነው ከስንገናኝ ብዙ አክቲቭ ምናምን ነገር ስለሆነ ስዊሚንግ አብረን ስንሄድ ምናምን ያ በጣም ጠቀመን እና መጀመሪያ እሷን ምክንያቱም አንደኛ ዲስታንስ ሪሊ እንትን ችግር አለ ልጆቹን እኔ እዚህ መምጣት እችላለሁ ግን እሷ እኛ ጋር መታ ልጆቹን እስከምታይ ድረስ ታይም ወሰደ ግን እነሱን ወደዚህ እስከማመጣም ድረስ it took time ሁሌ ሎጂስቲክስ ኢሹ አለ የትምህርት ጉዳይ አለ we have to find the right time እነሱ ተገናኝተው እንትን እንዲሉ አንድ ጊዜ ግን ከተገናኙ በኋላ በጣም ነው አክሴፕት ያደረጓት በጣም ነው የሚወዷት ልነግርሽ ከምችለው በላይ really good በጣም ጥሩ ሪሌሽንሺፕ ነው ያላቸው እሷ ደግሞ she's very good with kids እንደዚህ በቃ ኤላቦሬት ነገሮችን ማድረግ የሚያስፈልጋቸውን ነገር ማድረግ the right thing guide ማድረግ ምናምን naturally ነው የሚመጣላት ለእሷ በዛ በጣም ነው የወደዷት she's very close to them many sometimes I'll ደውል ሰረሳ ምስልካን ሳደውል talk to them all the time encourage ታደርገኛለች family oriented እኔም ብቻ አይደለም የተቀበለችው ልጆቼንም በጣም ነው she accepted them a lot በጣም ነው የሚወዷት ያ በጣም ረዳን ትልቅ ችግር አለ እኛ ጋር አሁን እዚሁ ሐሳብ ላይ እንዳለን ብንቆይበት የእንጀራ እናት የእንጀራ አባት ይባል ስሙ ራሱ ያስፈራል ሌላው ሲቀር ይቀርና አይደል እንዴ አውቶማቲክሊ ምናስበው አንድ ሰው እንጀራ አባት ከሆነ ወይም እንጀራ እናት ከሆነች ልጆች ኦሬዲ ካልናት ከራሷ ዳር ውስጥ ልጆቹን በተለያየ የአይን መመልከት ሊመጣ ይችላል ዲሲፕሊን ላይ የሚመጣ ችግሮች አሉና ስለት ነው እንደ ስለ ስሙ ራሱ አንቺ ቅድም ስሙ ቀይረሽ ነው የተናገርሽው እና በዛ ላይ ያለሽ ሐሳብ ቅድም ትንሽ ስንጫወት ስለነበረ ነው በቃ ይገርመኝ ነበር ላይክ እንጀራ እናት ከምን የመጣ ነው እና አባቴን ጠየቅኩትና ያው እንጀራ እናት ማለት ማብላት ነው ስራዋ ተብሎ ስለሚታሰብ ነው በቃ ያ ሰው የሚያገባት ልጆችን ትመግብልኛለች ታስተዳድርልኛለች ሴት እናት ፊገር ያስፈልጋል ግን ሌላ ምንም አትሆንም ከማብላት ውጪ ከመጋቢነት ውጪና በጣም የሆነ ቦክስስ ማስቀመጥ ነው ሊሚት ማድረግ ነው ሰው ናት ማፍቀር ትችላለች የራሷን ልጅ ብቻ ሳይሆን የሰውም ልጅ በዚህ ሀገር ኑሮ የምናየው ነው አዶፕሽን በጣም ኮመን ነው የማይመስላቸውን የማያውቁት ካልቸር ውስጥ እየሄዱ ልጆች ፍቅር ነው ብቻ ዋናው ያ ሰው ለማፍቀር ለመውደድ ልጆች ለማሳደግ ሬዲ ነው ወይ ከፓርትነሩ ሞር እንጂ ለሱ ብላ ሳይሆን የምትወደው ልጆች ስለሆኑና ፍቅር ስለሚገባቸው እና ስለዛ ስናወራ ከአባቴ ጋር እንደዚህ ማካልሽ ብሎ ብዙ ነገር ነገረኝ ያልወለድኩት ልጅ ቢለኝ አባባ አፌና ለውዳባ ዳባ ሚል አባባል አለ በቃ ልክ በቃ ልጅ ስላልሆነ እንትን ኦድ ሆነብኝ አይነት ነገር ወይ ደግሞ የእንጀራ እናት ጠነከርሽ እንደ ጅማት ኦር ሰምቲንግ ብቻ ስቲፍ ሪጅድ አይነት ሰው እንደሆኑና እኔ የሚመስለኝ ብዙ ጊዜ ኔጌቲቭ ነገሮች ነው የሚወሩት ዜና ላይ የሚቀርበውም ሰውም የሆነ ጆሮ ለማግኘት ስትይ እንደዚህ እኮ እንጀራ እናቷ እኮ ደብድባት እኮ እንደዚህ አርጋ አሳድጋት አይፈጠሩም እያልኩ አይደለም መጥፎ ሰዎች አሉ ያልተማሩ ወይ ያላወቁ ሌላን ሰው ማፍቀር የማይችሉ ያችሎታ በደንብ ያልተገለጠላቸው ሰዎች ሊኖሩ ይችላሉ ግን ጥሩም አሉ በሱ ህይወት ራሱ ያዋራሻል አሁን እንጀራ እናት ነበረችው አለችው እና በቃ ፍቅሯን እሱ ታሪክ ግን አይወራም የሚወራው ኔጌቲቭ ነው እና እሱ ነው ሜንሊ ከዛ ከስሙ ጋር በተያያዘ አብሮ የሚመጣው ነገር አን ዩ ራይት እሷ እንዳለችው ያደከው አንተ በእንጀራ እናት ነው አይደለ ሶ እንዴት ነበር እሱ ኤክስፒሪየንስ ማይ ኤክስፒሪየንስ ዊዝ አሚ ገርምሽ እኔ ከእናቴ ጋር ስለያደኩኝ I had no reference point like hey in this you know in this and we experience matter yeah but forget no that's all I knew again immediately ከጀርናት ጋር ተገናኙ my dad አብረን ያደግነውና ጀርናቴ በጣም ጥሩ ነበረሽ ለኔ you know anything I could have asked for ከሷ ነው you know ብዙ ያገኘሁት በጣም she is very supportive free on in that ignaregaching and I'm very grateful እንዳልኩሽ እንደ የሰው ኤክስፒሪየንስ ይለያያል you know ምን አይነት ኤክስፒሪየንስ እንዳለሽ ጥሩ መጥፎ it's all individual በህይወት ውስጥ የምታገኙ ሰው ሁሉ ጥሩ አይደለም መጥፎም አይደለም እና ያ ሰው like in jaranatum it's no different way in jarabat lenay ጥሩ ነበርች እና was very happy that's wonderful ታማችን ያለቀሽ ራፍቶ ስደን መለሳለን ከኛ ጋር አቆይ ከረፍት ቆይታችን አሁን ደግሞ ተመልሰናል ከትምህርትና ከባለቤቷ ከነብዩ ጋር እናደርገውን ቆይታ እየቀጠልን ነው እንግዲህ እንደዚህ አይነት የተቀላቀለ ቤተሰብ ውስጥ ልጆች ያሉበት ቤተሰብ ውስጥ
ቅጣት ልጆችን መቅጣት በጣም የተለያዩ ነገሮች ይነሳሉ አንዴት ነው ቆየት ይያልኩኝ ገባለባቸዋለሁ በራሁን ነው ስለ ቅጣት ስለ ልጆች ስናስብ አንዳንድ ጊዜ ኢቭን እንኳን ቆጣ ባለመልኩ ያንቺን ልጅ እሱ ካየ ወይም አንቺ የሱ ልጅ ቆጣ ባለመልኩ ካየሽ አንዳንድ sensitively ሆን ይቻላል አይደል እንዴ እንደክ የኔ ልጅ ነው ዲሲፕሊን የሚያደርገው የሱ ልጅ ነው ዲሲፕሊን የሚያደርገው በእናንተ በትዳራችሁ እሱን እንዴት ነው ሃንድል የምታደርጉት She's the boss for the most part. She's the boss. Hi. ከተወሰነ ድረስ ልክ ሊሆን ይችላል እሱ ግን እኔ የሚመስለኝ መጀመሪያ ጓደኝነት ነው መሆን ያለበት ከልጆቹ ጋር ምክንያቱም ልጆች እንደ ልጆች ሆነን بنናስበው ማንንም መጥቶ ኦቶሪቲ ፊገር መሆን ከባድ ነው እነሱ ራሳቸው ማነሽ ሊሉ ይችላሉ ማነ ሊሉ ይችላሉ ስለዚህ መጀመሪያ ከልጆቹ ጋር ያለውን እንደ ጓደኝነት እና በፍቅር ለነሱ በበጎ ማሰብና ብቻ ለነሱ ደስታና ፍቅር እንዳለሽ ማሳየት መጀመሪያ እና ለተወሰነ ጊዜ ድረስ ዲሲፕሊነሪ ሮል ላይ ወይም የቅጣትና የማስተማር የመገሰጽ ሚና ላለመጫወት መሞከር ለኔ ይሰራልኝ እሱ ነው መጀመሪያ አካባቢ ትልቅ ሐሳብ ነው እሱ አዎ ማለት እንደ ልባቸው ይፈንጩ መጥፎ ነገር ማይተሽለፊ ሳይሆን ይሄ ነው ይሄ ነገር ይሄንን ኮንሲኩዌንስ ያመጣል ብለሽ ሪጂድ መጥቶኝባቸው ግዚያቶች መጀመሪያ ማሰብም የለብሽም እነሱ በጓደኝነት ሲቀበሉሽ በኦቶሪቲ ፊገር ብቻ ሳይሆን በፍቅርም መልስ ሚገስጽ የሚወድ አብሮሽ ሊጫወቱ አብሮሻቸው ለመጫወት ህፃኑን ለመሆን እምትሺ አይነት ሰው መሆንሽን ሲያቁ እነሱ ራሳቸው ኦፕን ይሆናሉ ቻሌንጅ አያረጉሽም ከባለቤት ጋር ያለው ዋና ነገር መነጋገር you know ምን አይነት ዲሲፕሊነሪ ሜቶዶች ትጠቀማለህ አንተ ምን ባደርግ መጥፎ ነው የሱንም ማየት ወይንም አንዳንድ ነገሮች ላይ ሊኒየንት ሆኖ መሆን የሌለበትን የሚያልፋቸው ሁኔታ ካለ ሁለት ሰው እኔ እና እሱ በመነጋገርና እንዴት ነው በመባባል ወይ ደግሞ ልጄ አሁን ስቴፕ ማዘሩ በምን መንገድ ዲሲፕሊን ታረጋዋለች እሷንም አይ ሃቭ ቱ ጌት ቱ ኖ ሄር ሶ ሃቭ ዩ ዳን ዳት አርገሽዋል ሶ ትነጋገራላችሁ እንነጋገራለን ማን መጀመሪያ ሱ ሪሌሽን መጀመሪያ ምክንያቱም ለኛ ሀገር ብዙ እንደዛ አይደረግም በቸስ ትልቅ ጥፋት ነው ይሄ ትልቅ ጥፋት ነው የተሸወንበት ነገር ነው አዲስ ትዳር ሲጀመር ከመጀመሪያ ሚስት ጋርና አንቺ ሪሌሽንሺፕ መፍጠር በጣም አስፈላጊ ነገር ነው ቤስት ፍሬንድ ሆኖ ማለት አይደለም ግን courteous የሆነ respectful የሆነ መከባበር ያለበት ግንኙነት መፈጠር አለበት አይ ቲንክ ትልቁ ነገር ሰው በጣም ኮሜንድ አረጋቸዋለሁ ይሄንንም ነገር ለማድረግ በመቻላችሁ እናንተ ሁለታችሁ because ብዙ ሰው መጀመሪያ ከባዱ ነገር ምንድነው ያንን bitterness ያንን ጥላቻ መወጣት ይከብዳቸዋል በእነሱ ብቻ ሳይሆን ከቤተሰብም የሚመጣ ተጽዕኖ አለ አይደል አንዳንድ ቤተሰብ ምን ማለትሽ ነው አንቺ እሷ እንደዚህ እንዳታረጋት ወይ እንደዚህ እንዳትያት በመሃል ገብቶ ራሱ የሚያተራምስም አለ ከቤተሰብም አቀም ለእናንተ ጥሩ ያረጉ እየመሰላችሁ ይሆናል አይደለ በኢየሱስን የቤተሰቡን ስተጽኑ እንዴት ትወጡታላችሁ ታዲያ መንገር ነው እና የምትመልሻቸው ሰዎች አሉ ህብለው የሚሰሙሽ የማትመልሻቸው ደግሞ ተፈጥሮን ተመክሮ ያድነው የማትመልሻቸው ሰዎች ደግሞ አሉ እንጂ ኢቭን ምግብ አብረሽ እንዳትበይ ብሎ የሚያስጠነቅቅሽ ሰው ሊኖር ይችላል ምክንያቱም በእነሱ ጭንቅላት ቢተርነሱ በጣም ከመተለቆ የተነሳ ለዛ ትዳር መፍረስ ያ ሰው ሄዶ ሌላ ሚስት ካገባ ያችን ሚስት ለመጉዳት ለመግደል ሁሉ ሊደርስ ይችላል እንደዚህ አይነት ጥላቻ የሚያስብ ሰው ይኖራል በየቦታው ስለዚህ መቀየር የምትችዩን ነው እንደዛ አይደለም የመጀመሪያ ማተር የሚያደርገው የኔ ኢንቴንሽን ነው ምንድነው ኢንቴንሽኔ ለምደማገኛት ለምደማዋራት ኔ ነው ምን አይነት ሰው እንደሆነሽ ለመሰለል አይደለም ግን ለነዚህ ልጆች አስፈልጊ ነው እና ሷ መታወቅ አብሮ መስራት እዚህ የምትመልሹን ትመልሻለሽ ካልሆነ ደግሞ በመኖር ታሳያቸዋለሽ ምክንያቱም ብዙ ጊዜ እንዲ በመቀባበል ምናምን ያለበት ቤተሰብ ውስጥ ከባድ ነው እኔ ሳስተረጉም አየዋለሁኝ ኮርት ውስጥ ብዙ ጊዜ ካስተዲ የመከፋፈል ጊዜ ምናምን ነገሮች አያለውና እንዳስተርጓሚ መከተልና መምከር አልችልም የተባለውን ነገር መድገም እንደ ጣሳ እሱ ነው ስራዬ ግን በጣም ይጎዳኛል ከልቤ በከተላቸውና ለምንድን ነው በቃ አባትየው እንዳያገኝ አባትየውን ጊዜ ለማሳጠር ና ወይ የሚስት እናት ትኖራለች ወይ የሚስት አክስት ትኖራለች ምትመክራት አይደለም እንደዚህ ነው መሆን ያለበት ይሄን ያህል ገንዘብ ነው ብለው እና አነሞሲቲ የሚፈጥሩ እንትን የሚሉ ሰዎች እንዴት ሃንድል አረጋችሁት እናንተ የገንዘቡን በተለይ ማኒ ኢዝ አ ሂውጅ ኢሹ እንደዚህ አይነት አዲስ ፋሚሊ ስትጀምሩ
just to even understand የዛኛው ቤተሰብ ቦታ አሁን ምንድነው የዚህኛው ቤተሰብ እንዴት አርጋችሁ ሶልቭ አረጋችሁት በመነጋገር ነው ከኤክሶቻችሁ ጋር ወይስ ሁለታችሁ ሄዳችሁ አነጋግራችሁ how did you work that out I think that's yes Gemma like you're right ገንዘብ እንትናል ብዙ ጊዜ እንደው more than any can massive ለለተ ለኔ ልጆች ብዙ መታረገው ሷናት they surprisingly መረሳ ነገር ከሆነ ለምሳ I'll support senior encourage him to again you know do it we have to do it care action and quan if we have to learn you know prioritize marakallebin nizam beswanat nimtilawna you know like your character you have to be that person yeah so mon allebish and now I know it doesn't happen a lot and dom mishalo bizu neger contribute batareginna you know hulun neger la rasish limit batareginno gin ሐላፊነት ካለብሽ ልጅን የተመለከተ ከልጅ የበለጠ ምንም ነገር የለም የፈለገው ነገር ቢቀር prioritize ማድረግ አለብሽ ለልጆችሽ ግን lucky enough for me name whenever had any you know scarcity as far as finances concerned so በዛ ስዊረዳል ግን ከዛ ማልፎ ደግሞ personality ያስፈልጋል እሷ ጥሩ personality ያላት priority በጣም ማስተካከል የምትፈልግ ሰው ናት ልጆችን በጣም understand እና acceptance ያላት ሰው ናት ስለዚህ push መታረገኝ እሷ ናት እና I don't think there was anything already established ono nebere ina su mit sinareg yesu part yene part equal enten now so rase when I have my son ani rase support aragallo yerase nuro no mulum yerase nuro no minoro su mi rasu nuro inoral astawso kaser madreg ale mezeget susun negoroch and andi si ras argetenya lemastawos nant lemalet mokkarallo it's important so ahun indo time achin in yattakallelen silo hone biye no and now you started yes yemitsechu he yemitsefiu blog alle I'm chaining me am desimil azazafish rashu betam desimil azazaf no bizuochin ya hun inde sitinet yemassabachon negoroch and andi besofit menager mifarachon negoroch quch bilesh anchi berasish process yarakshu mitsefiacho and bizu sowochin yemireda azazaf no sowoch bimelekatut desilegal tell me the website unchainingme.com like የታሰረ ሰው ሲፈታ አይነት ነገር ቼን እንደማረግ እሱ ነበር የነበረኝ ስሜት እኔም ስጽፍ ብዙ ራሴን ያሰርኩበት ነገሮች ነበሩ ሰው ምን ይለኛል እገሌ ቫሊዴታ ያረገኝም እገሌ አፕሩቭ ያረገኝም እንንተና ምን ይላሉ የሚል ነገር ውስጥ ታስሬ ነበርና ራሴን መግለጽ መቻል ለኔ ከስር መፈታት ነው ለዛ ነው አንቼን የሚያልኩትና ምን ይስማሃል ነብዩ አንዳንድ መጽፋቸው ነገሮች ስለትዳራችሁ ሊሆን ይችላል አንዳንድ እሷን የሚስማትን ነገር ሰው ጭላጽፋለች and it's published it's out there yeah. so but I didn't know kutum you know like he's got to be you know, like just an incredible human being but ሰው መሆን አለበት የምለው አብሮሽ ነው የሚጓዘው ያለው ይሄንን መንገድ how do you see that it was ሲጀመር ቀላል አልነበረም I think መጀመሪያ ሳውስ ስትገባ they you know personal life and dating this ነገር ይጻፋል ምናምን I had that until again ሰውን የምትወጂ ከሆነ you can't limit your love ወይም ደግሞ ያንን ሰው ሊሚት ማድረግ የለብሽም especially እንደዚህ አርቲስት እና you know self expression ስጦታ ያለው ሰው ልክ እንደሷ ሰው ሲኖር ሊሚት ማድረግ you either don't love them enough or you don't love them as much as they should ወይም ደግሞ genuine superficial የሆነ ፍቅር ነው ያለው ሲጀመር ማለት ነው ያንን አልፈልግም ገና ሲጀመር ሐሳቡን ስታመጣ I was reserved about it again limit ባደረኳ ቁጥር the more depressed and sad she becomes በኔ ሐሳብ ማለት ነው እኔ ለማስተሰት ብላ መታስቀራቸው ነገሮች ነበሩ I realized that free ባደረኳ ቁጥር self expression was start getting better but embrace and express my gemerich and now more and more ሰው ደግሞ interact ስታረግ you know ሲያረግ more ሰው ስትነ ስትነካ ሰውም ኮሜንት ሲያደርግ ምናምን እያየውን ይመጣው እና it must be a good thing that's her calling የራሷ እንትን ነው you know ምንድነው ስጦታዋ ነው ብዬ ስላሰብኩኝ በቃ ኢንካሬጀር አሁን እንደውም ነኝ ሪማይንድ ማድረጋት it's been a couple of weeks አለህም እንዴት ላታል መጽሐፍ አለብሽ ምናምን ላታለሁ ሰው ነው ሰው ከወደድሽ you gotta make them free you know let them be free let them express themselves the way they seem can't mean meta goda minim mifetter neger yellem saw yal noro neger allem noro you know we humans saw we mi alfabet menger no yallefen yallano na yeah at least let's so ambibo bimarna you know you're on
ጥሩ ላይፍ መልክት ቢያገኝ it's worth it absolutely absolutely so ሌሎች እንግዲህ እንደናንተ አዲስ ከተዳር ፈርሶባቸው ከተዳር ውጭ ሆነው አዳዲስ relationship ወይ ማላዲስ ፍቅር የፍቅር ጉዞ ለመጀመር ለሚያስቡ ሰዎች ምን አይነት ምክር ትሰጣላችሁ ስላለፋችሁበት ማለት ነው እናጭር ጊዜም ቢሆን በጣም አስባችሁበት የገባችሁበት ነገር ነው እንደው ካነጋገራችሁን ስሰማራሱ ብዙ introspective ናችሁ ለታችሁም ትምብስት ተመልክታችሁ ነው አንድ ነገር ላይ አክት መታደርጉትና ምን አይነት ምክር እንደው ይሄንን ባቅኖሮ ደስ ይለኝ ነበር መጀመሪያሱን ሚት ሳረገው ወይም ደግሞ ልክ መጀመሪያ ተዳራችን ስትጀምር ይሄንን ባቅ ደስ ይለኝ ነበር የምትሉት ነገር አለ አዎ ሁሌም introspective ደግሞ አልነበርንም ተምረነው ነው እና አንዳንዴም በሚጎዱ ጊዜዎች አልፈን እርስ በርስ ራሱ የድሮም ብቻ ሳይሆን የድሮ ባጌጃችን ይዘን መተን እርስ በርስ ራሱ ተጎዳድተን ግን አንድ በጣም ትልቅ ነገር ያደረግነው ግን ትንሽ ሌት ነበርን እንምለው ሳስበው ታይሚንጉ ፐርፌክት ነው አሁን ወደ ኋላ ሳስበው ግን ቀደም ብዬ ቢሆንም እንምለው አንድ ነገር ካቃተ ወይም እማላውቀው ከሆነ አዲስ ቴሪቶሪ ከሆነ እርዳታ መጠየቅ ኢትዮጵያ እንደዚህ ግልጽ ላይሆን ይችላል ወይም እንደዚህ አመቺ ላይሆን ይችላል ቴራፒ መሄድ you know like አሁን workouts እናደርግ እርዳታ ካስፈለገን ምናቀው ነገር የለም ስለመስሎች ወይም ክብደት ስለመቀነስ እንትን ፐርሰናል ትሬነር እንቀጥራለን ለምን ለስነ ልቦናችን ታዲያም ይረዱን ሰዎች ጋር እንሄድም እንዲሰሙ እንዲያዳምጡን እንዲረዱን አንዳንዴ ደግሞ ቤተሰብ ውስጥ ጥሩ ምክር ላይን መክረ ሚልስ የሚችል ሰው ላይ ዲፔንድ ልናደርግ እንችላለን ልክ ነው ሶ ዩ ኖ ትክክለኛ ሰው ጋር መሄድ እና በፍጥነት መሄድ እሱ ነው አንደኛው ሁለተኛ የኋላውን ወደ ኋላ መተው እርግፍ አርጎ መተው አዲስ ነገር ልክ ጠዋት የተነሳን አዲስ ቀን እንደምንጀምረው አሮጌ ቤት የታሰበ አዲስ ቤት አይሰራም the same mistakes ይሰራሉ ይደገማሉ repetition ይሆናል ሰውነት ባህሪያችን ደግሞ ብዙዎቻችን የሰራነው ነገር መድገም ነው ወደ ኋላ በመመለስ እሱን መተው ይቅር ማለት ደግሞ የድሮውንም ባል የድሮውንም ሚስት ራስንም ወደ ውስጥ መግባት ለምንድነው አስተዋጽኦ ያደረኩት ይሄ ትዳር እንዲፈርስ early in a way too much too soon ራሻረኮይ ምንድነው እንዲደገም ማልፈልገው ህይወቴ ውስጥ ልጆች ካሉ ደግሞ ልጆቹ ከዛ ከመታገቡት ሰው ወይ ማዲስ ከመትመሰረቱት ፍቅር ያልተናነሰ ፍቅር እንደሚያስፈልጋቸው አብረዋቹ ማደግ አለባቸው እነዚህ ልጆች እሱሱን ቀደም አርጎ ቁጭ ብሎ የሚመክር የሚያስተነቅቅ ሰው ነው ግን ደግሞ በጉዳቱም ይመስለኛል የተማርኩት እና የተነከርኩት ሰው ጉዳቱንም አልጠላው ማሁን ሳስበው በጊዜው ግን በቃ በጭለማ መተጅበት ነገር ነው ማንንም ኦፕንሊ አይመክርሽም አርፈሽ ተቀመጪ ነው እንጂ so እርዳታ መጠየቅን የመሰለ ነገር የለም ካልቻሉ that's excellent how about you navin yeah I think the same thing just the tilik nagar melo mendinow karaska onet mon be honest to yourself as a human and the soul stets yisaral manim so befitem tidar awunim tidar menim my relationship ustna kaza stets honestly mamar you know it's my mistake and any at a fault you need to fast no learn to malatin even raso abren yonen when we had arguments tilosh menam neger sinoru the first thing is internally you know you look at yourself and na mindin ya tafahot tfad demo kale you got to say sorry hullum so malat allebet yan mamar allebish lela degmo mindinno lijoch like if you're dating someone lela so you know but they can tarik on kohon and lijosh kallut it shouldn't be a disadvantage right see it as a blessing it's a gift ተጨማሪ extra happiness ነው ይዞ የሚመጣው በጣም ሪም ከቱም እነዚህ ልጆች ሲያድጉ being a part of another human being it's beautiful but I'm just simple ነገር ነውና ያንን accept ማረክ ያመለካከት ጉዳይ ነው ይሄ ያም ልጆች እንደሸከሙ ልጆች እኮ ይዞ መጣ ሳይሆን እነዚህ ልጆች ለኔ ህይወት ምን ይጨምራሉ ምን ይዘልኝ መጣል ምን ይጨምራሉ exactly yeah and I think lastly normally the young male family out there relationship is a beautiful thing you know say it's largo menor it's a blessing it's a beautiful thing like for me at least I'm not saying you know lahullum so andeno malati sayhon focus yaregshal settle taregallesh your life partner is made
it's great. It's beautiful. So I enjoy. And now, don't be afraid. Atifru. Atifru. Just, yeah, dive in. Give bet atifru. Exactly. Thank you, Atam. በጣም ዋይዝ ያዝ ዋይዝ ቢዮን ዮር ይርስ እና የሁለታችሁን ማንነት ነው በዚህ ውስጥ እኛ ማየት የቻልነው ምንድነው ይሄ አዲስ ፍቅር አዲስ ቤተሰብ ስንጀምር በተለይ ለልጆቻችሁ የምታደርጉት ነገር ትልቁ ፖዚቲቭ የሆነ ነገር ይሄ ነው ልጆች የተቀላቀለ ትዳር ላይ ሸክም አይደሉም ልጆች በረከት ናቸው ከየትም ይምጡ ከየትም ይምጡና ዋናው እሱ ላይ ፎከስ ማድረግ ሁለተኛ ደግሞ የኋላውን መርሳት ያልሹ ከዚህ ትልቅ ነገር ነው ምንም የኤክሳቹ ምንም አይነት ቀንድ ያወጣ ሰይጣንም ቢሆን ለልጆቻችሁ ስትሉ አንዳንድ ማስተካከል ያለባችሁ ያንን ነገር ስሙዝ አውት ማድረግ ዘዴ መፈለግ እንጂ ማባባስ ልክ አይደለም ቤተሰብም ደግሞ በዚህ እርዳታ ቢያርግ ጥሩ ነው ማለት ነው አይ ዊሽ ዩ ኦል ዘ ቤስት ቴንክ ዩ ሶ ማች ፎር ሳላቹ ቴንክ ዩ አመሰግናለሁ ቴንክ ዩ ኪፕ ዱዊንግ ዋት ዩ አር ዱዊንግ ቴንክ ዩ ቴንክ ዩ ሶ ማች እስቲ አጠር ያለች ረፍት ደግሞ ወስደን እንመለሳለን ከኛ ጋር አቆዩ ወይዘሮ አጥፍ እንኳን ደህና መጣሽ እንግዲህ ወደ ፕሮግራማችን እኔም በጣም አመሰግናለሁ ሄለን እንደገና እንደነገናኝ ይሄን እድል ስለገኘን በጣም ደስ ብሎኛል በጣም አመሰግናለሁ መልካም እንግዲህ አሁን ከትምህርትና ከነብዩ ጋር ስናደርግ የነበረው ቆይታ ላይ የነሱን የአዲስ you know የተቀላቀለ ቤተሰብ ትዳር አጀማመራቸውን እየተናገርን ቆይታ እናረግ ነበር ከነሱ ጋርና ዋናው ትልቁ ነገር በተለይ ብዙ ቤተሰቦችን የሚያጋጥማቸው ከባዱ ነገር ምንድነው አንድ ትዳር አፍርሰው አዲስ ትዳር ሲጀምሩ አብራዋቸው የሚይዛቸው የሚመጡ እንደው ባጌጅ ሉታል እዚህ ሀገር ሸክም አለ አይደለ ቅሬታ ይመጣል ሀዘን አለ ትዳር ሲቆም ማለት እንደሞትም እንደማለት ነገር ነውና እነሱን ይዛቸው የሚመጡት ይሄ ብተርነት ይሄ በቃ ንክስ አርጎ ይዞ እንደው በቃ ቂመኝነትም በቃ ንዴትም ስላለ እሱን ሁሉ ይዘው ነው የሚመጡት እና ይሄንን ነገር እንዴት አድርገው መወጣት አለባቸው እንዴት መወጣት ይችላሉ ታያለሽ መቼስ እንዳልሽው በጣም አስቸጋሪ ነገር ነው ምክንያቱም በብዙ ጊዜ የተገነባ ነገር እንደ መፍረስ አይነት ነው የሚሆነውና ልክ ምንም ሲፈርስ በጣም የሚያሳምም በጣም የሚጎዳ ነገር ነው ስለዚህ ይሄንን የሚጎዳውን ነገር ጊዜ ያስፈልገዋል ራሳቸውም እያንዳንዳቸው ሪፍሌክት ማድረግ አለባቸው እንዴት ምንድነው ደሳ የሆነው ምን ለውጥ ማድረግ አለብኝ ብለው ማሰብ የሚኖርባቸው ይመስለኛል እና ጊዜ መውሰድ በጣም አስፈላጊ ነው ብዬ ነው የምለው ወደ አዲስ ትዳር ከመጣት ልጆቻቸውንስ በተለይ ትዳር ኦሬዲ ልጆች የተወለዱ ልጆች አሏቸው ቲኔጀሮች ሊሆን ይችላሉ ወጣቱም ገና ህፃናቶች ሊሆን ይችላሉ እነሱን በመቼ ሰዓት ነው ማስተዋወቅ ያለባቸው ለዚህ አዲስ ሪሌሽንሺፕ ሲያስተዋውቁስ ምን ነገር ማሰብ አለባቸው ታያለሽ ልጆቹን ከማስተዋወቃቸው በፊት እነሱ በደንብ መተዋወቅ አለባቸው የመጀመሪያው ነገር ከዛም በኋላ ከተዋወቁ በኋላ ልጆችን ከማስተዋወቃቸው በፊት ለልጆቹ መንገር አለባቸው በመጀመሪያ ደረጃ እንደዚህ አይነት እንደውም ለልጆቹ ከመንገራቸው በፊት ለምሳሌ የበፊት የነበረችው እናትም ትሁን አባት ለነሱ መንገር አለባቸው ብለን እናስባለን እኛ ምክንያቱም እንደነው ከልጆቹ በኋላ አብሮ ቀድሞ ከነበሩት ወላጆች ጋር አብሮ መስራትም ስለሚያስፈልግ ችግር እንዳይፈጠር በመጀመሪያ ለዛ የመጀመሪያ ሚስትም ብትሆን የመጀመሪያ ባልም ቢሆን ለሱ ቢነገረው እንግዲህ አብረን ምኖር ነበረ እኛ ትዳሩን መቀጠል አልቻልንም ግን አሁን እግዚአብሔር ደግሞ ላንቺም የሚሰጥሽ ይኖራል ለኔ ደግሞ እንደዛው ይቻላል ብሎ በመጀመሪያ ለናትም ወይ ሆነ ለአባት መንገር ከዛም በኋላ ለልጆቹ ደግሞ መንገር ያስፈልጋል ብዬ ላለሁ ግን ለልጆቹ ስንነግር የልጆቹንም ሐሳብ ለማዳመጥ ዝግጁ መሆን አለብን ማለት ነው ልክ ነው እስቲ ወዳንቺ ልምጣና ደግሞ በዚህ ስለ ኤክስ
ባል ወይም ኤክስ ሚስት ከነሱ ጋር ስላለው ግንኙነቶች ስንነጋገር ሌላው ትልቁ ከባዱ ነገር እኛ እዚህ ፍቅር ይዞን ተዋደን በቃ ልጆቻችን እንደዚህ አድርገን እናሳድጋለን ብለን ጥሩ ስሜት ላይ ልንኖር እንችላለን። ግን ኤክሶቻችን እኛ ጋር ስቲል ያ ሀዘን እና መሰበር ስቲል እነሱ ላይ ሊኖር ይችላል እና በአዲሱ ትዳር ላይ ጫና ሊያመጡ ይችላሉ። እና እነሱንስ እንዴት አድርገን ነው ሃንድል ማድረግ ያለብን? እነሱንስ እንዴት አድርገው አዲስ ትዳር ጀማሪዎች ያንን እንዴት አድርገው ከነሱ ጋር ሁኔታውን ማስተካከል መሞከር አለባቸው? እሺ፣ እነዚህ አዲስ ትዳር ጀማሪዎች ማድረግ ያለባቸው በመጀመሪያ ቁጭ ብለው እነዚህ ሁለቱም አዲሱ የቆዩት ሰዎች መነጋገር አለባቸው። ሲነጋገሩ ምንድን ነው አዲስ ሰውም ሲመጣ ያንን ኤክስም ኢንቮልቭ ማድረግ አለባቸው ብዬ ነው የምለው። አሁን በቃ ቅድም እንዳልኩት እስከዛሬ አብረን ኖረናል። አሁን ግን እንግዲህ መኖር ስላልቻለ ያው እኔም ጊዜ እንግዲህ ቶሎ ቶሎ አለማድረግ ነው። አንዳንድ ጊዜ ቶሎ ሲደረግ ቁስል ስለሆነ ገና ቁስሉ ስላልዳነ በጣም ችግር ይፈጥራል። ግን ጊዜ ከሰጡ አመታት ካለፈ በኋላ ለልጆቻቸው ሲሉ እንደ ወላጅ ሆነው ሁለቱ አብረው የሰሩ ነበር ማለት ነው። ግን አሁን ወደ አዲስ እንትን በሚሄዱበት ጊዜ ችግር እንዳይፈጥር ቢቻል አዲሱንም ሰው ማስተዋወቅ ተነጋግሮ ማለት ነው። ልክ ነው፣ ልክ ነው። እና በተቻለ መጠን ሰላምን መፈለግ ማለት ነው። በተቻለ መጠን ሌላ በተቻለ መጠን ሰላምን መፈለግ፣ እርስ በርስ ሰላም እንዲባባሉ ማድረግ። ምክንያቱም ልጆች አሉ በመሀል። ልጆቹ እኮ እዛኛውን ቤት እዚህኛውን ቤት ነው። ምናልባት አንዳንዶች ጊዜ ኤክሶቹ ልጅዋን ለምሳሌ አሁን አባት ጋር ከሄደ ልጁ እንዴ ከኔ ጋር ተለይቶ ከኔ ጋር ብዙ ጊዜ ሳያገኝ እኮ ያቺ ሴት የልጄን ልትወስድ ነው ብላ ልትናደድ ትችላለች። አባትየውም እንደዚሁ። እንዲህ አይነት ነገር ግን እንዳይኖር በልጆች መነጋገር አለባቸው። የልጅን ፍቅር ሁልጊዜ እናት እናት ናት፣ አባትም አባት ነው። ይሄን መነጋገሩ በጣም አስፈላጊ ይመስለኛል ብዬ አስባለሁ። ልክ ነው። ማዳላትስ ላይ በተለይ አዲስ ትዳር ሲጀመር እኔ ሁለት ልጆች ወይም ምንም አይነት ልጆች ይዤ ሊመጣ ይችላሉ፣ እሱም የራሱን ልጆች ይዞ ሊመጣ ይችላል። እና አብረን ስንኖር አንዳንዴ የሚፈጠሩ ነገሮች አሉ። ለልጁን በቅጣት ላይ ያለሽ አመለካከት አንድ ላይ ይቅጡ ነው የምትዩ? ለየብቻቸው ይቅጡ ነው የምትዩ? እንዴት አድርገሽ ትመለከቸዋለሽ ቅጣትን በተመለከተ ልጆች ላይ? እኔ በመሰረቱ እንግዲህ ስለ ቅጣት ምን ማለት ነው፣ ቅጣት ምን አይነት ቅጣት ነው የሚለው ጥያቄ አለ። ከቅጣት በፊት ለልጆች አቀጣጣችን ለምንቀጣው ምን ሲሆን ነው የሚለውን እሱ ላይ እንግዲህ ብዙ እንነጋገራለን፣ ሌላ ጊዜ በዛ እንነጋገራለን። ግን ፍቅር ለልጆች መጀመሪያ ፍቅር ካሳየን ለምን እንደምናደርግ ደግሞ ገለጻ ከሰጠን አቀጣጡ ላይ ለምንድን ነው የምንቀጣው የሚለውን ማድረግ አለብን። ግን ከዛ በፊት ሁለት ሰዎች ስለሆኑ ከተለያየ ቦታ የመጡ ልጆቹ የሁለት ሰዎች ስለሆኑ እነሱ መጀመሪያ ወላጆች መነጋገር አለባቸው። በቅጣቱ ልጆቻቸው እኩል ነው ማየት ያለባቸው። አሁን አንዳንዱ ምንድን ነው የእኔ ልጅ ጥሩ ልጅ ነው፣ የእሱ ልጅ ደግሞ በጣም ባለጌ ነው እንደዚህ የሚለዋሉ። እንደዚህ ማድረግ የለም። ይሄ በጣም አደገኛ ነገር ነው። ስለ ልጅ ያለን አመለካከት ነው ወሳኙ። ስለ ልጁ መጥፎ አመለካከት የሚኖረን ከሆነ ፍቅር ልንሰጠው አንችልም፣ ልንረዳውም አንችልም። እና አመለካከታቸው በጣም ወሳኝ ነው። ሁለተኛ በሁለተኛ ደግሞ ሁለቱ ወላጆች እኩል ሁለቱንም እኩል ማየት አለባቸው። ለመቅጣት ከመቸኮል በፊት ፍቅር መስጠት አለባቸው። ለልጆቹ ለምን ቅጣት እንዳስፈለገም መንገር አለባቸው፣ ገለጻ መስጠት አለባቸው እያስባሉ። ልክ ነው። በጣም ጥሩ ሀሳብ ነው። ሌላ የመጨረሻ ሀሳብ ላነሳ የምፈልገው ከአንቺ ጋር ምንድን ነው፣ ቤተሰብ ሲቀላቀል በተለይ ተለቅ ያሉ ልጆች አሏቸው፣ ስለ
የፋይናንስ ነገር ይመጣል አይደል እንዴ ስለ ገንዘብ በቃ እቺ ሴት አዲስ ሴት መጣ አዲስ ልጆች ይዛ መጣ ወይ አዲስ ልጆች ልትወልድ ነው እንዴት አድርገን ነው ሃንድል ማድረግ ያለብን አባትስ እንዴት ነው ልጆቹ ማማከር ያለበት ስለ ወርስም ቢሆን ስለ ገንዘብም ቢሆን ስለ ምንም ቢሆን ይሄን ነገር ስሙዝ በሆነ ነገር ትራንዚሽን ማድረግ እንዲችሉ ቀለል ባለ መንገድ ሁኔታውን ማለፍ እንዲችሉ ከትልልቅ ልጆችስ ጋር ምን አይነት ግንኙነት ምን አይነት ንግግር መኖር አለበት እንግዲህ የያገሩ ህግ ይወስነዋል ብዬ አስባለሁ እዚህ ሀገር ለምሳሌ አንድ ሰው ቀድሞ ያካበተው ሀብት ካለ የሱ ነው የሱ ነው ሀብቱ ሚስትየዋ ሌላ አዲስ ስትገባ የቀደመው ሀብቱ የሱ ነው የልጆቹም ነው እና የሱ አይደል እና ምንድነው ለማለት የፈለኩት ሲጋቡ ሁለቱ ልጆቹ የእናታቸውን ድርሻ ኦሬዲ እናትየው ወስዳለች አባትየው ካለ የአባትየውን ድርሻ አባትየው በደንብ በስርዓት ገለጻ መስጠት አለበት የሚያካፍለውንም ማናገር አለበት ልጆቹ በኋላ ችግር እንዳይፈጠር አንዳንድ ቅሬታ ተፈጥሮ ከአባታቸውም ጋራ ከሚወለዱትም ልጆች ጋራ ችግር እንዳይኖር አባትየው ቀድሞ ነገሮችን ቦታ ማስያዝ አለበት ይላል በጣም ትልቅ ነገር ነው እንግዲህ ሐሳባችንን ለመጠቅለል ያህል ወደ አንቺ ስመለስ ቲያጥናፍ ምን ነገሮች እንደዚህ ብለንድድ ፋሚሊ ሲሆን የተቀላቀለ ቤተሰብ እንግዲህ ዋና ነጥቦች ቢያስቡበት ይሄንን ጥሩ ነው የምትያቸው ነገሮች ጠቅለል ለባለ ሐሳብ ብትነግሪኝ አንደኛ ጥበቃቸው መነጋገሩ በጣም አስፈላጊ ነገር ነው ሁልጊዜ ኤክስፔክቴሽናችን ነው ግራፊክ የሚሆንበት እና እሱን መነጋገር በጣም አስፈላጊ ነገር ነው ሁለተኛ ደግሞ ጊዜ መሰጣጠት አለ አይደለም ለትዳሩ አሁን ለልጆችም ጊዜ መስጠት አለ ለትዳሩም ጊዜ መስጠት አለ እና ያንን ፕሮፖርሽናሊ ማለት አለባቸው አሁን ለምሳሌ ለልጆቻቸውም ጊዜ መስጠት አለባቸው ለትዳራቸውም ጊዜ መስጠት አለባቸው ይሄ ሲሆን ለቱ በግልጽነት ተነጋግረው እንዴት አድርገን ነው ያንተንም ልጆች የኔንም ልጆች በእኩልነት ማየት የምንችለው ተባብለው በግልጽነት መነጋገር አለባቸው። ይሄ እንግዲህ የሆነው ምንድነው ቀደም ብለው መነጋገር አለባቸው ማለት ነው። ሌላው ኮሙኒኬሽን መቼስ ዋናው ነገር ስለሆነ በትዳር በተረጋጋ ሁኔታ ቢነጋገር ችግር ሲፈጠር ሳይሆን ችግር ከመፈጠሩ በፊት ቢነጋገሩ አንዳንድ አንገብጋቢ ነገሮች ሲነሱ ሌላው ደግሞ ችግር ያመጣል ብለው የሚሉትን ነገር በጊዜ እየተነጋገሩ ቢፈቱት በጣም አስፈላጊ ይመስለኛል። ለምሳሌ ያው ቀደም ያልነው የልጆቹ ጉዳይ የቤተሰብ ጉዳይ እንዲህ አይነት ነገሮች ቀደም ብለው ችግር ሳይፈጠር ቢነጋገሩ ጥሩ ነው ብዬ ነው። ሌላው ዘመዶች ደግሞ ዘመድ አንዱ ትልቅ ችግር ነው የሚፈጥረው እና አወያዱ አይቀበልም አልባት ይድሮ ኢንስቲትዩት ኮንፈረንስ አዲስ ተጣ ሌላ በሱ አይን ያራት ይሆናል እና ወንዱንም እንደዚሁና ያንንም ገደብ ማስያዝ ያለባቸው ይመስላል። ኦኬ ቴንክ ዩ በጣም ወይዘሮ አጥናፍ በቸስት ትልቅ ሐሳብ ነው ይሄ ትልቅ ጉዞ አጀማመር ብዙ ምክርና ብዙ ድጋፍ የሚያስፈልገው ነገር ነውና እንደናንተ አይነት የሆኑ ባለሙያዎች ጋር ይሄዱ you know ምክር መቀበል ቢችሉ በተለይ ከባድ የሆነ ነገሩ ከመጣ የሚጠቅም ነው ብዬ አስባለሁ። ካውንስሊንግ ማድረግ መቻልን የመሰለ ነገር የለም። so thank you ጊዜሽን ወስደሽ ከኛ ጋር ቆይታ በማድረግሽ አመሰግናለሁ። እኔም አመሰግናለሁ። thank you ትምህርትና ነብዩ እንግዲህ ጊዜያችን ወስዳችሁ ከኑሯችሁ ከተሞክራችሁ ስላካፈላችሁ በጣም አርግ ያመሰግናችኋለሁ። አዲሷንም ልጃችሁን እግዚአብሔር ይባርክላችሁ አሁንም ቤተሰባችሁንም በሙሉ እግዚአብሔር ይባርክላችሁ። ወይዘሮ አጥናፍም እንደዚህ ከኦስሎ ከኛ ጋር ቆይታ በማድረግሽ በጣም አርግ ያመሰግናለሁ። እንግዲህ ተመልካቾቻችን የዛሬ ፕሮግራም በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።